መረብ የስብከት አገልግሎት አሁን ጀመረ። አሁን ቀጥታ ወደ አባታችን ወደ ባታዊ ገብረ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ስፍራ የተገኛችሁ እግዚአብሔር ልጆች እንደምን ከረማችሁ? እግዚአብሔር ቸርና መሐሪ ይቅርባይ። እንደ በደላችን እንደ ስራችን ሳይሆን እንደ ቸርነቱ እዝህረት ዝሳት ላደረሰን ለእግዚአብሔር ክብር ምስጋና ይድረሰው። የተምህርታችን ርስ እግዚአብሔር ጸሎትን ሰምቷል። የሉቃስ ወንጌል ምዕራፍ 1 ቁጥር 5 ጀምራችሁ አንብቡት። ጸሎቱ የተሰማለት ሁሉንም ያደርጋል ያገኛል። እነ ዳዊት ከአንድ ሺህ ዓመት በላይ እነ ኢሳይያስ ከሰባት መቶ ዓመት በላይ እነ ኤርምያስ እነ ዳንኤል ሌሎችም አስራ አምስቱ ነቢያት አምላክ ይወርዳል ይወለዳል ሰው ይሆናል ፍጹም ሰው ፍጹም አምላክ ይሆናል እያሉ ሲጮሁ ብዙ ዓመት ደጅ ጠንተዋል። ብዙ ዓመት በተስፋ ጠብቀዋል። ታኅሳስ 29 ጩኸታቸው ወደ እግዚአብሔር ደርሷል። ደስ ይበላቸው። እግዚአብሔር የተመሰገነ። ኢሳይያስ እንደነገርኳችሁ ከሰባት መቶ ዓመት በፊት ሕፃን ተወለደልን አለ። ወንድ ልጅም ተሰጠን አለ። እርሱም አምላክ ነው የዘላለም አባት የሰላም አለቃ ነው አለ። ክብር ምስጋና ለሱ። አዎ ትንቢተ ኢሳይያስ ምዕራፍ 9:6 አንብቡት። ይህ ሰላም እንዲመጣ ይህ ይቅርታ እንዲመጣ እና ኢሳይያስ አስቀድመው ተናግረው ነበር። አዎ ሕፃን ተወልዶልናል። የተወለደው ሕፃን ደግሞ መድኃኒት ነው። ደስ ይበላችሁ። እግዚአብሔር የተመሰገነ። ምንድን ነው የተወለደው? መድኃኒት። የሉቃስ ወንጌል ምዕራፍ 2 ቁጥር 10 ጀምራችሁ አንብቡት። አዎ ያ መድኃኒት ተወልዷል። ዛሬ ዓለም መድኃኒት አጥቶ ተጨንቋል። አይደለም? በምን ተጨንቋል? በበሽታ መድኃኒት ፍለጋ ዓለም ሁሉ እያሰሰ ነው። መድኃኒቱ ግን እዛ አለ። ክብሩ ምስጋና ለመድኃኒቱ። በዚች ቤተ ክርስቲያን መድኃኒት አለ። የለም? እ? መድኃኒቱ አለ። በከውቶች ግርግም በጨርቅ ተጠቅሎ የተኛው መድኃኒት ነው። የድንግል ማርያም ልጅ መድኃኒት ነው። በቤተ መንግስት ሄዶ አልተኛ፣ በከውቶች ግርግም ነው የተኛ። ለድሆች ነው የመጣ። በወተትና በማር አልታጠበም፣ በንጹህ ውሃ ነው የተጠመቀ። ክብር ምስጋና ለመድኃኔዓለም ይሁን። ታዲያ እናቶች አባቶች፣ እርሱ መድኃኒት ክርስቶስ ተወልዶላችኋል። በዚህ መድኃኒት የተጠቀመው ማነው? ማነው? ስንት ሰው ነው የተጠቀመበት? አዎ መድኃኒተ ስጋ መድኃኒተ ነፍስ። የስጋ መድኃኒት ነው፣ የነፍስም መድኃኒት ነው። በዚህ መድኃኒት መጠቀም አሁን ዓለም ክትባት እየከተበ ነው። አይደለም? መድኃኒት ለምንድን ነው የሚጠቅመው? ይሄ መድኃኒት ለስጋ ወይ ለነፍስ? ክትባቱ፣ መድኃኒቱ፣ ቅጠሉ፣ እጽዋቱ ሁሉ የሚጠቅመው ለምንድን ነው ንገሩኝ። ለስጋ ነው። ይሄ መድኃኒት በታኅሳስ 29 ቀን የተወለደው ግን ለስጋ መድኃኒት ነው፣ ለነፍስም መድኃኒት ነው። ደስ ይበላችሁ። እግዚአብሔር ይመስገን። መድኃኒት ክርስቶስ ተወልዶላችኋል።
በከውቶሽ ግርግም ተኝቶ ታገኙታላችሁ ተብሎ ተነግሯቸዋል። ነዝረኞች እየዘመሩ እግዚአብሔርን ያመሰገኑ ከዛ ሄደዋል። እግዚአብሔር ይመስገን። የረኞቹና የመላእክት ዝማሬ ደግሞ እንዲህ ነበር። በላይ በሰማይ እርቅ ሆነ፣ ለሰውም በምድር ሰላም ሆነ። ተመልከቱ 5500 ዘመን ሰውና እግዚአብሔር ተጣሉ። 5500 ዘመን ሰውና እግዚአብሔር ተለያይቷል። ስለዚህ በሰማይ ምን ሆናሉ? አረ ንገሩ ማንና ማን የታረቀው? የጌታ ልደት ያስታረቀው ማንና ማን ነው ንገሩኝ። ሰውና እግዚአብሔርን ክብር ምስጋና ለሱ ይሁን። ታርቀናል ማለት ዛሬ ይቅርታ የምታደርጉ ዛሬ ንስሐ ገብታችሁ ይቅርታ የጠየቃችሁ ከእግዚአብሔር ጋር የታረቃችሁ ሰዎች ይሄንን ሰላም በቤታችሁ ታገኛላችሁ። ግን ከእግዚአብሔር ጋር ተጣልተን መኖር አንችልም። ከእግዚአብሔር ጋር ተጣልተን ሰላም ማግኘት አይቻለም። ከእግዚአብሔር ጋር ተጣልቶ ሰው መሸሻ መደበቂያ እረፍት ያገኛል? አላገኘም እኮ አባታችን አዳም፣ አላገኘችም እኮ እናታችን ሔዋን። 5500 ዘመን በረሃብ ባጋንንት እግር መረገጥ፣ ባጋንንት ሰንሰለት መገረፍ፣ ረሃብና ጥም ስደት፣ ይሄ ነበር ስቃው ወገኖች። ይሄን ስቃይ እንዲነሳ ኢሳይያስ እንዲህ አለ፣ በሞት ጥላ ለነበሩ ብርሃን ወጣላቸው አለ። ክብር ምስጋና ለሱ። ምን ወጣላቸው? በሞት ጥላ ውስጥ ለነበሩ ምን ወጣላቸው? የዓለም መድኃኒት፣ የዓለም ብርሃን ጌታ ኢየሱስ ክርስቶስ እንደሚወለድ እነጻ እንደሚያወጣቸው እንደሚድኑ ተስፋ እንደምናገኝ ተናግሮ ነበር። ተፈጸመላቸው። የተናገሩት ሁሉ ተፈጸመ። ክብር ምስጋና ለሱ ይሁን። ተፈጸመላቸው። ጸሎታቸው በተስፋ ነበር የነበሩት፣ በእምነት ነበር የነበሩት። ይፈጸማል እግዚአብሔር አናግሯቸው ነበርና፣ ስለዚህ እግዚአብሔር ጸሎታቸው ተሰምቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዶ ዓለም ድኗል፣ ከእግዚአብሔር ጋር ታርቋል። ደስ ይበላችሁ ይውላለሁ። አንዱ የመጀመሪያ የጌታ ልደት ይሄ ነው የምስራችሁ። ሁለተኛው ወደ አባታችን ወደ ጻድቁ አቡነ ገብረ መንፈስ ቅዱስ ስመጣ በገርላቸው ላይ የሚነግረን ቃል አለ። ይሄም አባታቸው ስምዖን እናታቸው አቅሌስያ ይባላሉ። እነኚህ ሰዎች ደጋጎች ናቸው። እግዚአብሔር የሚወዳቸው እግዚአብሔርን የሚወዱ ደጋጎች ናቸው። ደግ ሰው አያጥፋ እግዚአብሔር። ደግነታችሁ የሚጠቅማችሁ ለራሳችሁ ነው አይደለም ወገኖች? ክፉ ሰው የሚጎዳው ማንን ነው? ራሱ። በጎ ሰውም የሚጠቅመው ማንን ነው? ራሱ። ሞትና ህይወት በእጅህ ናት ይላል እግዚአብሔር። ስለዚህ ደጋግ ሰዎች አቅሌስያ ማለት ቤተ ክርስቲያን ማለት ነው። እች ሴት መካን ሆነች፣ ልጅ መውለድ አልቻለችም ይላል እና አዘናቸው፣ ለቅሷቸው፣ ልመናቸው ሁልጊዜ እግዚአብሔር ልጅ እንዲሰጣቸው ነበር። ዛሬም ልጅ የምትፈልጉ እግዚአብሔር ይስጣችሁ፣ ጸሎታቸውን ይስማችሁ። አዎ ብዙ አተው ልጅ የሚያለቅሱ ብዙ አሉ። እናም ሁልጊዜ እየሄዱ ይጸለያሉ፣ ሁልጊዜ እየሄዱ ይንበረከካሉ፣ እንባቸውን ያፈሳሉ፣ ለድሃ ምጽዋት ይሰጣሉ። ደግነታቸው የታወቀ ነበርና
ከእለታት አንድ ቀን ቤተ ክርስቲያን ሄዳ አክሌሳያ በመድኃኔዓለም ስልሰ እጆቿን ወደ ላይ ዘርግታ አይኖቿን ወደ ሰማይ አቅንታ በጉልበቷ ተንበርክካ ታለቅስ ነበር ጌታዬ አምላኬ ፈጣሬ እባክ ሰውንና እግዚአብሔርን ደስ የሚያሰኝ ሊስጠኝ አለች። ይካል ሆነ ግን ማህፀኔን ዝጋው አለች። እንዲህ ብላችሁ ጸለያችሁ ታውቁ ይሆን? እግዚአብሔርን የሚያስደስት ልጅ እንዲሰጣችሁ፣ ለእናት አባቱ የሚታዘዝ ልጅ እንዲሰጣችሁ። ልብ በሉ፣ በወንጌል ወይም በአስርቱ ትእዛዝ ውስጥ አንዱ እናት አባትን አክብር እጽላት ላይ የተጻፈው ይሄ ቃል ነው። ክብር ምስጋና ለመድኃኔዓለም ይሁን። ኦሪት ዘጸአት ምዕራፍ 20 ቁጥር 3 ጀምራችሁ አንብቡት። እናት አባትን አክብር በምድር ላይ እድሜህ እንዲረዝም ይላል። አባታችን አዳም ስንት ዓመት ነው በዚህ ምድር ላይ የኖረው ታውቃላችሁ? 930 ዓመት ነው አዳም የኖረው። ከዚህም በላይ ደግሞ በእግዚአብሔር ቸርነት የመጣው ኖህ ደግሞ የተባለው 950 ዓመት ኖሯል። ከአባቱ በላይ ከኖህ በላይ ደግሞ የኖረው ሰውን ስትመርቁ ምንድን ነው የምትሉት? እስቲ የማን እድሜ ይስጥህ ነው የምትሉት? ከማቱሳላ እድሜ በላይ የለም። የመጨረሻው እሱ ከዛ በታች አሉት 950 930 900 700 800 እያሉ 500 ብዙ ደርሰዋል። እሺ የሴቶች እድሜ አልተጣፈ፣ ግን የሳራ እድሜ ስንት ነው? 127 ዓመት። በስንት ዓመቷ ነው ልጅ ወለደችው? በ96 ዓመት። ክብር ምስጋና ለመድኃኔዓለም። ዘይሳነው ለእግዚአብሔር፣ እግዚአብሔር እኮ የሚሳነው ነገር የለም። ሳራ በ96 ዓመት ወንድ ልጅ ወልዳለች። ክብር ምስጋና ለሱ። ኦሪት ዘፍጥረት ምዕራፍ 5ን በደንብ አንብቡት ቤታችሁ። የአባቶቻችን እድሜ ስንት ስንት እንደሆነ የኛ እድሜ አጠ። ስለዚህ በምድር ላይ እድሜ ይረዝም ዘንድ ምን አክብር አለ? አረ ንገሩኝ። እናት አባትን አክብር። እናት አባታችንን ብናከብር አዎ እግዚአብሔር እድሜያችንን ያርዝማል። መልካም ዘመን እናያለን፣ መልካም ነገር እንሰራለን፣ በመልካም አጠራር በመልካም አካሄድ እንሄዳለን። እግዚአብሔር ይርዳን። አሁንም ስለዚህ እግዚአብሔርን ደስ የሚያሰኛል። ማንን ደስ የሚያሰኝ? ለእናት አባቱ የሚታዘዝ ለሰውና ለእግዚአብሔር ደስ የሚሆን ብቁ የሆነ ልጅ ስጠኝ ብላ ወደ እግዚአብሔር ተንበርክካ ጸለየች። ስትጸልዩ እግዚአብሔር መልስ አለው። የለው የለው አለው። ወንድ ልጅ ትወልጃለሽ ብሎ በዚያን ሰዓት ስዕለ አድኖ አፍ አውጥቶ ነገራት ይላል። ያን ጊዜ እልል እያለች ደስ ብሏት ወደ ቤቷ ተመለሰች። እንደ ሐና መሳሙኤል ልቤ በእግዚአብሔር ጸና በል ውስጥ። አዎ ልመናዋ ወደ እግዚአብሔር ስለደረሰላት ልቤ በእግዚአብሔር ጸና አለች። አክሌሳያ ደስ ብሏት ወንድ ልጅ ተቀብላ ከመድኃኔዓለም ቃል ሰምታ ወደ ቤቷ ተመለሰች ይላል። እግዚአብሔር ይመስገን። ከዚህ በኋላ ወደ ቤቷ ገብታ መጋቢት 29 ቀን አቡነ ገብረ መንፈስ ቅዱስን ጸነሰች። ደስ ይበላችሁ። እግዚአብሔር ይመስገን። የጸሎት ምላሽ ይሄ ነው። እግዚአብሔር ጸሎታችንን ይስማ። እግዚአብሔር ጩኸታችንን ይስማ። ልክ ጌታ በተጸነሰበት ተጸነሰ። ጌታም የተጸነሰው መጋቢት 29 ገብረ መንፈስ ቅዱስም መጋቢት 29 ቀን ተጸነሰ። ታኅሳስ 29 ቀን ወንድ ልጅ ወለደ ይችላል። ክብር ምስጋና ለሱ ይሁን። ይህን ጊዜ
ገና ባዋላጇ እጅ ላይ ያለ ገብረ መንፈስ ቅዱስ ብድግ አለና ቅዱስ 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 እግዚአብሔር ጸዋት ፍጹም ሙሉ ሰማያት ወምድረ ቅዱሳተ ሰማያት ይቀብሎ አመሰገነ እንግዲህ እኛ ህፃን ልጅ ሲያለቅስ ነው ምናሰማው አይደለ ወገኑ ገና ከናቱ ማህፀን ሲወጣ ያለቅሳል ምን ይያለ እንደሆነ ባናቅ ትርጉሙ ባይገባንም አንድ ሰው ሲወለድ የሚያለቅሰው የተወለደለት ነው አይደል የሞተለት ያለቅሳል እ ይናገራ አያጭ ሲሞት በቃ እሱ አልቅሶ የሚጨርሰው የተወለደለት ነው ለምንድን ነው የሚያለቅሰው ስንል ደግሞ አው ከብርሃን ወደ ጨለማ ወደ ሆነው ዓለም ከጠባብ ወደ ሰፊው የታያለው በጠበበው ደጅ ግቡን ወደ ሰፊው ዓለም ጨለማ ወደ ሆነው ዓለም ክፋት ምቀኝነት ወደ በዛበት ዓለም ሞት ባለበት ኃጢአት ባለበት ኃጢአት በነገሰበት ዓለም መጣው ከኃጢአት አው ጋር ተቀላቀልኩ ብሎ ያለቅሳል ያዝናል ያቺ ንጹህ ነፍስ ስለሆነች የሞተለት ግን ያለቅስም ወደ አምላኩ ስለሄደ ዝም ብሎ ይሄዳል አያችሁ እኔና እናንተ የምንኖርበት ዓለም ይሄ የኃጢአት ዓለም የጽድቅ ዓለም አይደል ክፋት ኃጢአት የሚሰራበት የጨለማ ዓለም ስለዚህ አልቅሰን እንቀላቀላለን እና አቡነ ገብረ መንፈስ ቅዱስ ግን አላለቀሰ ቅዱስ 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 የሥላሴን አንድነት ሶስትነት አወቀ ሶስቱ ቅዱስ አንዱ እግዚአብሔር ነው አይደለም ወገኖች ስለዚህ ቅዱስ ቅዱስ አብ ቅዱስ ነው ወልድ ቅዱስ ነው መንፈስ ቅዱስ ቅዱስ ነው ብሎ አመሰገነ ይላል ክብር ምስጋና ለሱ ይሁን አመሰገነ የምስጋና ቀን ነው ሁላችሁም አመስግኑ ክብር ምስጋና ለሱ የናቱን ጡት ሳይጠባ እናቱም ሳታቅፈው ከማህፀኗ እንደወጣ አብሯት ግን 3 አመት ኖረ ይል አቡነ ገብረ መንፈስ ቅዱስ እንኳን እህል ውሃ ልብስ የናቱን ጡት አልጠባ ቅዱስ ቅዱስ ብሎ ካመሰገነ በኋላ እግዚአብሔርን ካመሰገነ በኋላ አው ልብስም አላስፈለገው ምግብም አላስፈለገው ጡትም አላስፈለገው 3 አመት ከእናት አባቱ ጋራ ኖረና በ3 አመቱ ቅዱስ ገብርኤል ትልቁ ገዳም አስቀጥስ የሚባል ትልቅ ገዳም ላበብኔቱ ሌሊት በህልም ገልጾ እንዲህ አይነት ህፃን ይመጣል ተቀበል ብሎ እግዚአብሔር አስቀድሞ ነግሮ መልአኩ ቅዱስ ገብርኤል በክንፎቹ ተሸክሞ ወሰደው ይላል ክብር ምስጋና ለመድኃኔዓለም እመቤታችን ቤተ መቅደስ የገባቸው በስንት አመቷ ነው በ3 አመት እሱም በ3 አመቱ ገዳም ገባ ክብር ምስጋና ለመድኃኔዓለም ይሁን ታዲያ ይህ በመንፈስ ቅዱስ ልመና አዎ በጸሎት በልመና የተገኘው ህፃን በዛ ገዳም ውስጥ አደገ ምግቡን ግን የሚመግበው እግዚአብሔር ነበር ይላል ክብር ምስጋና ለሱ ይሁን ማን ይመግበው ነበር እግዚአብሔር ይመግበው ነበር ልብሱን ግን እግዚአብሔር በጸጋ አልብሶት ነበር አልበላም አልጠጣም መጽሐፍትን ተማረ ይላል በዛ ገዳም ውስጥ ከዛ በኋላ እንግዲህ በኒሳ በግብጽ በረሃ ለበረሃ እየዞረ 300 አመት ተቀመጠ 300 አመት ዘንዶ ጋር አንበሳው ጋር ጅቡ ጋር አውሮች ጋር የቅዱሳን ስጋ
ላራዊት ነው ይያለ ይሄዳል እነዚህ አንበሶች ነውሮቹ ጅቦቹ ዘንዶቹ ባቦቹ ይሰግዱለታል ክብሩት ጋር አለበለ ይሰግዱለታል ከዛ በኋላ በዛ በራህ ውስጥ ስሳ አንበሳ ስሳ ነብር 120 አጃቢ ተሰጠው ጌታ ያለ እኔ እምበላው የለኝ እምጠጣው የለኝ እምለብሰው የለኝ ለነዚ ምን አበላቸዋለሁ አንተ በዘመንህ እንደስ አሰኝታልና በግሬ ረገጥከውን ትቢያ ለሰው ይትገዋለ እግዚአብሔር ክብር ምስጋና ለፈዳለ በግሩ ከረገጠው ትቢያ የላሱ ከነዚህ ጋራ 300 ዓመት በግብጽ ከኖረ በኋላ ይችን ቅድስት ሀገር ኢትዮጵያ ይህ ሐዋርያው ገብረ መንፈስ ቅዱስ ይችን ቅድስት ሀገር አያት የተነገረላት ትንቢት የተቆጠረላት ዘመን እያሰበ ይችን ቅድስት ሀገር ኢትዮጵያን ማን ያሳየኛል እንዴት ስደርሳለሁ እያለ ይጸልይ ነበር ይላል ያን ጊዜ እግዚአብሔር መልአክ ከግብጽ ወደ ኢትዮጵያ እየመራ አመጣው ደስ ይበላችሁ እግዚአብሔር ይመስገን በዝቋላ ተራራ ላይ አወጣው አራቱን ማዕዘን ተመለከተ ዝንጉርጉር ህዝብ አየ ይላል ጥቁርና ነጭ ሆነ ህዝብ ነጮቹ ጻድቃን ዝንጉርጉሮቹ ጥቁሮቹ ደግሞ ከኃጢአት ያልተላቀቁ ነዝን ሰዎች ያሳየው ይላል ቻገር ቅድስት ሀገርና ኢትዮጵያ የቅዱሳን ሀገርና ኢትዮጵያ የቅዱሳን ምድርና በዚህ ፈጽሞ ኃጢአተኛ መታየት የለበትም አለና በጭንቅላቱ ተዘቀዘቀ ይላል በዝቋላ ተራራ 40 ቀን ቆየ ተዘቅዝቆ ጌታ መጣ በአርባ ቀን ገብረ መንፈስ ቅዱስ ስምህን የጠራ ዝክርህን ያዘከረውን ምሬልሃለሁ ተነሳ አይ እኔን ማን ያውቀኛል እኔ የኖርኩ በረሃ ከአንበሳ ከነብር ጋር ሰው ያውቀኝ መላእክት ናቸው የሚያውቁኝ ስለዚህ ማን ነው የኔን ስም የሚጠራ ጌታዬ ኢትዮጵያን ካልማርክልኝ አልነሳም ስሜን የሚጠራኝ ስለሌለ አሉ። ትቷቸው ሄደ። በአርባ ቀን ምሕረት ያገኘው ገብረ መንፈስ ቅዱስ 100 ዓመት 100 ዓመት እንደተዘቀዘቀ በመቶ ዓመት የኛ ጌታ መጣ። ቸር መድኃኔዓለም ክብር ምስጋና ለመድኃኔዓለም በመቶ ዓመት መጣ ገብረ መንፈስ ቅዱስ መላዋን ኢትዮጵያን አስራለት ተሆነ ሰጥቻለሁ አለው ክብር ምስጋና ለወደ አስራለት ተሆነ ሰጥቻለሁ ተነሳለው ነዛ 100 ዓመት የተሳለቁብህን ሰይጣናት አጋንንት ታጠፋ ዘንድ ስልጣን ሰጥቻለሁ አለው ክብር ምስጋና ለመድኃኔዓለም ይሁን ነዛ 100 ዓመት የተሰለቁበትን እሳት ከሰማይ አውርዶ አጠፋቸው ይላል እንግዲህ እናቶች አባቶች በእውነት ያቡነ ገብረ መንፈስ ቅዱስ ታሪክ በዚህ ሰዓት በዚህ ደቂቃ ተተርኮ ተነግሮ አያልቅምና ስለዚህ ዋናው ግን እግዚአብሔር የስምዖንና ያቅሌሰያን ጸሎት ሰምቶ እንደልመናቸው እንደጸሎታቸው የበቃ የነቃ ወንድ ሊሰጣቸው ደስ ይበላችሁ እግዚአብሔር ይመስገን እግዚአብሔር በሉ ጸሎትህን ሰማ ማን የሰማ ማን የተቀበለ እኛም ይስማን እግዚአብሔር ጸሎታችንን ይስማን እግዚአብሔር እንግዲህ የመጀመሪያው የነቢያቱን ጸሎት ሰምቶ በታኅሳስ 29 ቀን ጌታ ተወልዷል የነቢያቱ ሁሉ እነዚያ የጮሁትን ያዘኑትን ሁሉ ሰምቶ በታኅሳስ 29 ይኸው ተወለድኩላችሁ ብሎ ፍጹም ሰው ፍጹም አምላክ ሆኗል ደስ ይበላችሁ እግዚአብሔር ይመስገን
ከዛ ደግሞ ያቅሌሰያን የስሞን ጸሎት ሰምቶ ወንድ ልጅ ሰጥቷቸዋል ደስ ይበላችሁ እግዚአብሔር ይመስገን ሶስተኛው ደግሞ የናንተ ጸሎት ነው እዚህ አካባቢ ያላችሁ በዙሪያው ያላችሁ እግዚአብሔር ሆይ በአካባቢያችን በደጃችን በአካባቢያችን ቤተ ክርስቲያን እንዲተከል ፈቃድ ይሁን ይያሉ ይጸሉ የነበሩ ሽማግሌዎች አሉ። እኛም ማናቃቸው እግዚአብሔር የሚያውቃቸው። እግዚአብሔር ሆይ ይህን ቦታ ብታከብረው ይህ ቦታ አንተ ቦታ ቢሆን አንተ ብትመሰገንበት ይያሉ የሚጸልዩ ሽማግሌዎች ጸሎታቸው ደረሰና ይሄው ይሄው ቤተ ክርስቲያን ተተከለ ደስ ይበላችሁ እግዚአብሔር ይመስገን። ይሄው የነኛ በህይወት ሊኖሩ ይችላሉ ላይኖሩ ይችላሉ። በዚህ ቦታ የጸለዩ ቅዱሳን አሉ ዋሻ አለ። ዛሬም እኛ ማናያቸው ቅዱሳን አሉበት ይሄ ቦታ። የከበረ ቦታ ነው። ክብር ምስጋና ለሱ ይሁን። እነዚህ ቅዱሳን በዚህ ቦታ የቅዱሳን አጽም ስላለ ቅዱሳን ስለጸለዩበት ቤተ ክርስቲያን ታየታላቁ አባት የገብረ መንፈስ ቅዱስ ቤተ ክርስቲያን እንዲተከልበት ተደረገ። ክብር ምስጋና ለሱ ይሁን። ቅዱስ ዮሐንስ መጥምቅ ዘካርያስ ጸሎቱ ተሰምቶልሃል። ወንድ ልጅ ተወልዳለህ ስሙንም ዮሐንስ ትለዋለህ። የመጀመሪያ የተቀስኩት ርዕስ ይሄ ነው። ክብር ምስጋና ለመድኃኔዓለም ይሁን። ስላችሁ እግዚአብሔር እናመስግኖ። ቤተ ክርስቲያኗ እንግዲህ በታሪክ እናንተም እንደምታውቁት የተመሰረተችው በነበሩት አባቶችና ዛሬም ባላችሁዎች ምእመናን 2010 መስከረም 4 ቀን ይሄ ቤተ ክርስቲያን በመቃኞነት በጎ ስጦታ ባደረጉ እጅ ቤተ ክርስቲያን ተቆቋመች። ከዚያ ቀን ጀምሮ እናንተው እንደምታውቁት ብዙ ታወረድ ነበር። እግዚአብሔር ፈቅዶ ዛሬ እንደምናየው አንደኛ ቤተ ክርስቲያኑ ከዚያች መቃኞ ወደ ተሻለ መቃኞ ተሸጋግሮ ቤተ መቅደሱ ሰፍቶ ኩልላቱም በተሻለ ተሰርቶ ዙሪያውን ኮርኔስ ተሰርቶ የቤተ ክርስቲያኑ ሙሉ ዕዳ አው ከ500 ሺህ ብር ያላነሰ በሙሉ ተከፍሎ ዙሪያውን አጥር ታጥሮ የቤተ ክርስቲያኑ የጸበል ቦታ እንደምታውቁት ተአምረኛ ናቸው። አባታችን አቡነ ገብረ መንፈስ ቅዱስ ቅዱስ ዑራኤል መጥምቀ መለኮት ቅዱስ ዮሐንስ ሶስቱም ታላላቅ የቃል ኪዳን ታቦታቶች እናንተ እንደምትመሰክሩት ብዙ ፈውስ እየሰጡ የሚገኙበት የጸበል ቦታም ተሰርቶ በሰነ ስርዓት ስራ እየሰጠና አገልግሎት እየሰጠ ይገኛል። በዚህ በጀርባም ታላቅ ዋሻ አለ። እንደምታውቁት የቤተ ክርስቲያን ቅጽርና ቅርጽ ያለው ምቹ ሁኔታዎች ያሉበት ቦታ ስለሆነ እንግዲህ ቀጣይ እግዚአብሔር ቢፈቅድ በቅርብ ቀን የካርታ ፕሮሰሳችን ያልቃል። ይህ ካርታ እንዳወጣን ቀጥታ መሰረተ ድንጋይ ተቀምጦ ህንጻ ቤተ ክርስቲያኑ መሰራት ስላለበት ይህንን አቅማቸው በሚችል አቅማቸው የፈቀደ ምእመናን መጥተው ቅድሚያ ቦታውን እንዲረግጡልን የጸበሉን ቦታ መጥተው ጸበሉን ተአምረኛ መሆኑን ተጠምቀው ተፈውሰው እንዲመሰክሩ ከዚያ በመከተል ህንጻ ቤተ ክርስቲያኑ በመንሰራበት ጊዜ ድጋፋቸውን እንዲያደርጉልን ለማሳሰብ ያለው። ክፉ መጥፎ በሽታ አምጥቶ በታሪክ ተጽፎ እናገኛለን። ስለዚህ እግዚአብሔር ያን ታሪክ እንድንማርበት ወደ አዲስ ኪዳን ካሻገረልን አዲስ ኪዳን ደግሞ ያንድነት የፍቅር የህይወት ከክርስቶስ ጋር አንዱነን የምንኖርበት ዘመን አመተ ምህረት ስለሆነ የምህረቱን ዘመን እግዚአብሔር ያስተካክልልን። ልብላችሁ እግዚአብሔርን አመስግኑት።
በዘመናችን ያለውን በሽታና ወረርሽኝ በቸርነቱ ያንሳልን ከጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ረድኤታቸውን ጸጋቸውን ፍቅራቸውን ያድለን ባሉን የሰላም የፍቅር የጤንነት የበረከት የህይወት ያድርግልን አባታችን ሆይ የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ ወራሃዊ ክፍያዎትን ይክፈሉ ስለተበብሮ ከልብ እናመሰግናለን ያዕቆብ ምዕራፍ 2 ቁጥር 14